አዳሙ ሽሮ አይ አዳሙ ይሄ ሽሮ ያሳደገን ሽሮ ነው አይ አሳድጎን ማሰብ እንድናቆም ያደረገን ጦርነት ለበየጊዜው ታሪካችን ጦርነት እንዲሆን ያደረገን ታሪክ ነው መነግራችሁ ምንም አልጠቀመንም ግን እንወደዋለን ያው ነው ከባሉ ባህላችን አንዱ ነው ጦርነት ምግቡንም ከተራሽ ያው ነው ቡና ምናምናችን እኛን አላሳደገን አሁን ላለንበት ጦርነት ከዚህ በፊትም ላለው ሽሮ ከበላሽ አታስብ በቃ ምናስብ ቢሆን ኖሮ እንደነዚህ ሀገር ባደግን ነበር ከጦርነት ተምረን ከኋላችን ጦርነት ጀምሮ ድምጥ ማጣቸው ጠፍቶ ከዛ ተማሩና ጦርነት አቆሙ እኛ በየጊዜው ታሪክ ሲባል ኢትዮጵያ 7000 ታሪክ 8000 እሱም በጦርነት ያሽ ያሽ ያሳዝናል ጭንቅላት የሚሰጥ ቢሆን እኮ ታስብ ያለች የተማረው እንዳልተማረ ፕሮፌሰር ዶክተር ነኝ ምናምን ይደና የሚያጣ አሁን እንደ ብርሃኑ ነጋ አይነት ተክለፍልፎ እላ ያደረሱትና ፕሮፌሰር ሁሉን አዋቂ ናሉ ሄደና ተሸጎጠ በእኔ ደግፌውም ስለማላቅ አይቆጨኝ ተሸጎጠ ሄዶ በቃ የተማረ ደደም ነበዛግልኝ እዚህ ያለቀ እሱ አንተ መቻተም ተለፍ ነበር ቢካንስ በዛክ እዛካለ አንተ ነው አንተ ነው ወይ ፓፓ በዛጋ ኩኝ አንተ መቻሽን ነው በሱ ጋር ሆኝ ደፋች ምን ነው ቡናይ እ አየሽ ምናለች ነው ዋ ሰጠኝ አንቺ እንኳን አማርኛው ይሻል ውሃ ሰጠኝ ቀደም ደግሞ ቀባ ቅዱስ ሰጠኛል ካለሽ እኮ እንጀራው ጥራት ወደዛ ላርጋ ውሃ እንት ውሃው ሰጥቻ ውሃ እዚጋ ቅዱስ ሰጥታለች ተዋት ቢሽሮ እንጀላ አይ ካሜራው ላይ ምን ነው እየበላሽ ነው እዚጋው እንናብ ነው ነበር ውስጥ የነበረውን አጣፋችሁ ታይ
Jesus, das war so entertaining. Mama, will ich dir was dazu geben? Hier, du nahm zum Mann, Schatz. Hä? Wie geht es denn? Na, das ist hier, geht total lang. Überall lang. Hier, lang gut, wenn du noch. አገራችን በቃ ስናሳውቅ ኢትዮጵያ ሻደም ተቆጭ አትንኩኝ ባባ ነው ተቆጭ